ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናርሳችሁ በርከት ያሉ የሀገር ውስጥና ዓለም አቀፍ ትኩስ ታማኝና ወቅታዊ መረጃዎችን መካከል በቅድሚያም እርባና የሌለው ልዩነታችንን ትተን ለህዝባችን ሰላምና ፎይታ እንስጠው ሲሉ አቶ ጌታቸው ረዳም ተናገሩ። ሰላማዊ ፖለቲካዊ ትግላችንን ማጠናከር ይገባናል ሲሉም የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሌላኛው መግለጫ መልእክት አስተላልፈዋል። የእነዚህ ሁለቱ የህወሓት አመራሮቹን መግለጫና የህዝቡን ምላሽ እንዲሁም ሙሉ መልእክታቸውን በዝርዝር የምናስደምጣችሁ ነው የሚሆነው። በሌላ መረጃ ደግሞ ዓለም አቀፉ የገንዘብ ተቋም IMF ሰራተኞች ከኢትዮጵያ መንግስት ባለስልጣናት ጋር የተራዘመ የብድር አቅርቦትን በተመለከተ የመጀመሪያ ደረጃ ስምምነት ላይ መድረሳቸው ተገለጸ። ይህ የIMF የተራዘመው የብድር አቅርቦት በኢትዮጵያውያን ላይ እና በመላው የኢትዮጵያ ኢኮኖሚ ላይ ምን አይነት ተጽዕኖ ይኖረዋል የሚለውን መረጃ በዝርዝር ወደ እናንተ የምናቀርብ ነው የሚሆነው። ሌላኛው መረጃ ደግሞ የውጭ መረጃ ሲሆን ሂዝቦላህ መሪው ሐሳን ናስራላህ በእስራኤል የአየር ጥቃት መገደላቸውን አረጋግጧል። የሊባኖሱ ታጣቂ ቡድን ሂዝቦላህ መሪው ሐሳን ናስራላህ የእስራኤል አየር ኃይል ቤይሩት ውስጥ በፈጸመው ጥቃት መገደላቸውን ማረጋገጡ ተገለጸ። ይህን መረጃ በዝርዝር ወደ እናንተ የምናደርሳችሁ ነው የሚሆነው። በተለይ የዓለም አቀፉ ማህበረሰብ የምዕራባውያንና የአውሮፓውያን ራስ ምታት የነበረው የዚህ የሂዝቦላህ እና የእስራኤል የአየር ጥቃት የእርስ በእርስ ግጭትና ማብቂያ የሌለው ጦርነት አሁን ላይ በምን ደረጃ ላይ ይገኛል? የሂዝቦላህ መሪ መገደልስ ምን አይነት ተጽዕኖ ይኖረዋል? የሚያስከትለው ጉዳት ነው ወይስ ትርፍ ነው የሚለውን መረጃ በዝርዝር እናስደምጣቸዋለን። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ግና የምትመለከቱ ካላችሁ ደግሞ ሰብስክራይብ በማድረግ በየለቱ አዳዲስ ታማኝና ትኩስ መረጃዎቹን ማግኘት ትችላላችሁ። ቪዲዮን ላይክ በማድረግና ሀሳብ አስተያየቶቻችሁን ኮሜንት ላይ በመጻፍ እንዲሁም መረጃዎቻችንን ለብዙሃኑ ሼር በማድረግም አብሮነታችሁን አሳዩን። በቀጥታ ወደ መረጃው። እርባና የሌለው ልዩነታችንን ትተን ለህዝባችን ሰላምና ፎይታ እንስጠው ሲል አቶ ጌታቸው ረዳ መልእክት ያስተላለፉ ሲሆን ሰላማዊ ፖለቲካዊ ትግላችንን ማጠናቀር ይገባናል ሲሉም የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ሌላኛውን መልእክት ሲያስተላልፉ ተደምጠዋል። የ2017 ዓ.ም የመስቀል ደመራ በዓል በትግራይ መቀለ ጮማ ተራራ ሲከበር የጊዜያዊ አስተዳደሩ ፕሬዚዳንት ጌታቸው ረዳና ምክትላቸው ሌተናል ጀነራል ጻድቃን ገብረትንሳኤ ተገኝቶ ነበር። አቶ ጌታቸው ረዳም ንግግር ያደረጉ ሲሆን በፖለቲካዊ አመራሮች መካከል የተፈጠረው ትርጉም የሌለውን ልዩነት ወደ ጎን በመተው የህዝቡን ሰላም ማስጠበቅ፣ ከስጋት ተላቆ እፎይታ እንዲያገኝ መስራት ይገባል ብለዋል። አቶ ጌታቸው እንደ አመራር እርባና የሌለው ልዩነታችንን ወደ ጎን በማለት ለህዝባችን ሰላምና እፎይታ እንስጠው፣ አንድነታችንን እናጠናክር፣ ብቁ አመራር በመስጠት ወጣቶቻችንን ከህገ ወጥ ስደት እንታደግ ሲሉም ጥሪ አቅርበዋል። ከቡድናዊነት በመውጣት የጋራ ፍላጎት በማስቀደም ለህዝብና ሀገር መስራት አለብንም ብለዋል። መስቀላችን አንድነታችንን የምናጠናክርበት፣ ሰላማችንን ጠብቀን በመከራ ላይ የሚገኘው ተፈናቃይ ህዝባችንን ወደ ቀዬው የምንመልስበት፣ የትግራይ ግዛት ሙሉ በሙሉ ተረጋግጦ ወደ አንድነት የምናማትርበት ጊዜ ይሁንልን ሲሉም ተናግረዋል። በሌላ በኩል የመስቀል በዓልና ደመራን ምክንያት በማድረግ በማህበራዊ ትስስር ገጻቸው መልእክት ያስተላልፉት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለመላው ህዝቡ፣ ለዲያስፖራውና ለጸጥታ ኃይሎች እንኳን አደረሳችሁ ካሉ በኋላ የተጠናከረ ፖለቲካዊ ሰላማዊ ትግል ማካሄድ ይገባል በማለት ማሳስበዋል። በዓሉ መስከረም 17 2017 ዓ.ም በአዲግራት መከበር የሚቀጥል ሲሆን የሃይማኖት መሪዎችና የክልሉ ከፍተኛ አመራሮች እንዲሁም ምዕመናን በተገኙበት እንደሚከበርም ተገልጿል። በሌላ መረጃ ዓለም አቀፉ የገንዘብ ተቋም IMF ሰራተኞች ከኢትዮጵያ መንግስት ባለስልጣናት ጋር የተራዘመ የብድር አቅርቦትን በተመለከተ የመጀመሪያ ደረጃ ስምምነት ላይ መድረሳቸው ተገለጸ። IMF ባወጣው መግለጫ ድርጅቱ በአራት ዓመት የሚያቀርበው የ3.4 ቢሊዮን ዶላር የተራዘመ የብድር አቅርቦትን በተመለከተ የመጀመሪያ ደረጃ ስምምነት ላይ ከኢትዮጵያ ባለስልጣናት ጋር ተደርሷል። ስምምነቱ በይፋ በዓለም አቀፉ ገንዘብ ተቋም ዋና የአመራር ቦርድ ከታየ በኋላ ኢትዮጵያ ወደ 345 ሚሊዮን ዶላር ገደማ እንደምታገኝ ተገልጿል። በገበያ ስርዓት ላይ የተመሰረተ የውጭ ምንዛሪ ግብአት ተመንን ጨምሮ ኢትዮጵያ አገር በቀል የምጣኔ ሀብት ፖሊሲ ማሻሻያ ማድረጓ በጥሩ ሁኔታ ውጤት እያሳየ ነው ብሏል ተቋሙ በመግለጫው። የገበያ ስርዓት ላይ የተመሰረተ የውጭ ምንዛሪ ግብይት ተመን መተግበሩ በትይዩና በይፋዊ ገበያ መካከል ያለውን ልዩነት በስፋት እያጠበበ እንደሆነ ተገልጿል። የኢትዮጵያ መንግስት
መንግስት ያለፈው አመት ሐምሌ ላይ በገበያ ስርዓት ላይ ተመሰረተ የውጭ ምንዛሬ ግብአት ተመንን ለመተግበር ውሳኔ አሳልፎ ተግባራዊ ማድረግ መጀመሩ ይታወሳል። ኢትዮጵያ የመጣው በአልቬሮ ፒሪስ የተመረው የልዑካን ቡድን ሲሆን ከተደረሰው የመጀመሪያ ደረጃ ስምምነት በኋላ አስተያየታቸውን ሰጥተዋል። አልቬሮ ፒሪስ በሰጡት አስተያየትም የአይኤምኤፍ ሰራተኞችና የኢትዮጵያ መንግስት ባለስልጣናቶች ስምምነት በተቋሙ ዋና የአመራር ቦርድ በቀጣይ ሳምንታት የሚታይ ይሆናል ብለዋል። ቦርዱ ከተመለከተው በኋላ ኢትዮጵያ በመጀመሪያ 345 ሚሊዮን ዶላር ታገኛለች ሲሉ ማክሏል። የኢትዮጵያ የምጣኔ ሀብት ማሻሻያ በተለይም በገበያ ስርዓት ላይ የተመሰረተ የውጭ ምንዛሬ ግብይት ተመን መተግበሩ በትይዩና በይፋዊ ገበያ መካከል ያለውን ልዩነት በስፋት እያጠበበ ነው ብሏል። ለውጡ የውጭ ምንዛሬ አቅርቦት መጠንን በመጨመር ለሀገሪቱ ምጣኔ ሀብት ጉልህ አስተዋጽኦ እያደረገ ነው። ወደፊት የሀገር በቀል ምጣኔ ሀብት ፖሊሲ ለውጡ የማክሮ ኢኮኖሚ መረጋጋትና የምጣኔ ሀብት እድገትን ያመጣልም ብለዋል። የፖሊሲ ማሻሻያው በመንግስት ቁጥጥር ስር ያለውን የፋይናንስ ስርዓት በመለወጥ የዋጋ ንረትን ያረጋጋል፣ ምጣኔ ሀብታዊ እንዲሁም ማህበራዊ ጠቀሜታም አለውም ብለዋል። ገቢ መጨመርና በመንግስት ይዞታ ስር ያሉ ተቋማትን ለማጠናከር የሚደረጉ የፋይናንስ ዘርፍ ለውጦች መንግስት የሚያወጣውን ወጪ ቅደም ተከተል ለማስተካከልና ዘላቂነትን ለማረጋገጥ ይረዳል። የዓለም የገንዘብ ተቋምን የምጣኔ ሀብት ፕሮግራም ስኬታማነት በማስተግበር ረገድ የኢትዮጵያ መንግስት ባለስልጣናት ሊመሰገኑ ይገባልም ብለዋል። በአልቬሮ ፒሪስና ቡድናቸው ንግግር ያደረገው የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ከገንዘብ ሚኒስትሩ አቶ አህመድ ንሽሌ እና ከገንዘብ ሚኒስትር ዴታ ዶክተር ኢዮብ ተካልኝ ጋር ነው። መረጃውን አይኤምኤፍን ዋቢ በማድረግ ያጋራው ቢቢሲ ነው። የውጭ መረጃ ሂዝቦላህ መሪው ሐሳን ናስራላህ በእስራኤል የአየር ጥቃት መገደላቸውን አረጋገጠም። የሊባኖሱ ታጣቂ ቡድን ሂዝቦላህ መሪው ሐሳን ናስራላህ የእስራኤል አየር ኃይል ቤይሩት ውስጥ በፈጸመው ጥቃት መገደላቸውን አረጋግጧል። ሂዝቦላህ የመሪውን ግድያ ያረጋገጠው የእስራኤል ጦር ኃይል ናስራላህን መግደሉን ይፋ ካደረገ ከሰዓታት በኋላ ባወጣው መግለጫ ነው። በኢራን የሚደገፈውና ባለፉት ቀናት ሊባኖሱ ውስጥ የሚገኙ ይዞታዎቹ በእስራኤል የአየር ጥቃት ኢላማ ሆነው ጥቃት ሲፈጸምበት የሰነበተው ሂዝቦላህ መሪው የተገደሉት አርብ ዕለት በተፈጸመ የአየር ጥቃት መሆኑን ገልጿል። የእስራኤል መከላከያ ዛሬ ቀን ቅዳሜ ጠዋት ባወጣው መግለጫም በተፈጸመው ጥቃት የሂዝቦላህ መሪና ሌሎችም ከፍተኛ የቡድኑ አመራሮች በጥቃቱ ተገድለዋል ብሏል። የእስራኤል መከላከያ እንዳለው በሂዝቦላህ ዋና መቀመጫን ኢላማ በተደረጉ ጥቃቶች መሪውና ሌሎችም አመራሮችም ተገድለዋል ብሏል። አካባቢው በቤይሩት የሚገኘው ዳሂህ የተባለ ስፍራ እንደሆነና መኖሪያ አቅራቢያ ያለ የውስጥ ለውስጥ መሿለኪያ እንደነበርም ተገልጿል። የእስራኤል መከላከያ ኃይል ጠቅላይ ኤታማዦር ሹም ሌተናል ጄኔራል ሄርዚ ሃሌቪ ዛሬ ረፋድ ላይ ሰራዊታቸው ሐሳን ናስራላህን መግደሉን ካሳወቀ በኋላ ባስተላለፉት የቪዲዮ መልእክት እስራኤል ጠላቶቿን እንደማትለቅም ገልጸዋል። መልእክቱ በጣም ግልጽ ነው፣ የእስራኤልን ዜጎች አደጋ ላይ የጣለ ማንም ቢሆን በሰሜንም ይሁን በደቡብ እንዲሁም ከዚያ ባሻገር እንዴት አደንን እንደምናገኘው እናውቃለንም ብሏል። ይህ የጠቅላይ ኤታማዦር ሹም አጭር የቪዲዮ መልእክት በሰራዊቱ የማህበራዊ ሚዲያ ገጾች ላይ የወጣው የሂዝቦላህ መሪ ሐሳን ናስራላህን ሰራዊቱ እንደገደለ መግለጫ ካወጣ ከአጭር ጊዜ በኋላ ነው። ሂዝቦላህ የመሪውን መገደል በቴሌግራም ገጹ በኩል ባረጋገጠ በት ረዘም ያለ መልእክቱ የትግሉ መሪ ክቡርነታቸው ታማኙ አገልጋይ ወደ ፈጣሪያቸው ሄደዋል በማለት መገደላቸውን አሳውቋል። ሂዝቦላህ ጨምሮም ከእስራኤል ጋር የሚካሄደው ፍልሚያና ለጋዛና ለፍልስጤማውያን የሚሰጠውን ድጋፍ እንዲሁም ሊባኖስንና የተከበረውን ህዝቧን በቆራጥነት መከላከሉን ይቀጥላል ብሏል። እስራኤል አርብ ዕለት በዋና ከተማዋ ቤይሩት ውስጥ ጥቃቱን የፈጸመችው የሂዝቦላህ አመራሮች ባሉበት አካባቢ እንደሆነ ተገልጿል። የእስራኤል አየር ኃይል ምሽት ላይ ቤይሩት ውስጥ ከባድ የአየር ጥቃት ሲፈጽም ነበር። ኢላማ ያደረጋቸውም ሐሳን ናስራላህንና የሂዝቦላህ ወታደራዊ መሪዎቹ እንደነበር ገልጻለች። ሐሳን ናስራላህ ከአውሮፓውያኑ ከ1992 ጀምሮ የሂዝቦላህ መሪ ነበሩ። ከኢራን አብዮት ጠባቂ ዘብ ጋር ባላቸው ቅርብ ግንኙነትም ይታወቃሉ። እስራኤል ከፍተኛ የሂዝቦላህ አመራሮቹን ከመግደሏ ጋር በተያያዘ ንቅናቄው ላይ ጫና አሳድሯል። ሂዝቦላህ የበቀል ጥቃት ሊፈጽም ይችላል የሚሉ ስጋቶች ያሉ ሲሆን፣ እስራኤል በቤይሩት ላይ ጥቃት ስትፈጽም ነዋሪዎች ሸሽተው ለመውጣት ተገደዋል። ደቡባዊ ሊባኖስን በሺዎች የሚቆጠሩ ሰዎች አካባቢያቸውን ለቀው እየወጡም ነው። እስራኤል ባደረሰችው ጥቃት ከተገደሉ መካከል የሂዝቦላህ የደቡብ ግንባር ኮማንደር እንደሚገኙም የእስራኤል ጦር ገልጿል። ይህ ከመባሉ በፊት አሜሪካ ስለ ሐሳን ናስራላህ ሁኔታ ምንም ምልክት የለም ማለቷ ተዘግቦ ነበር። አሁንም በእስራኤልና በሂዝቦላ መካከል የተኩስ ልውውጥ እንደቀጠለ ይገኛል። በእስራኤልና በሂዝቦላ መካከል እየተደረገ ያለው ጥቃትና ጦርነት የተቀሰቀሰው ሐማስ በእስራኤል ላይ ጥቃት መፈጸሙን ተከትሎ የእስራኤል ጦር በጋዛ ላይ ዘመቻ በጀመረ በማግስቱ ነው። እስራኤል በጋዛ ላይ የምታካሄደውን ጦርነት
በይፋ የተቃወመው ሂዝቦላ ከደቡባዊ ሊባኖስ ይዞታዎቹ ወደ ሰሜናዊ እስራኤል የሚሳኤልና የሮኬት ጥቃቶችን በየሰዓቱ ልዩነት በየለቱ በሚባል ሁኔታ እየፈጸመ አንድ ዓመት ሊሞላው ተቃርቧል። እስራኤል ባጸፋው በደቡባዊ ሊባኖስ የሚገኙ የቡድኑ ይዞታዎች ላይ ተዋጊዎቹ ላይ የአየርና የከባድ መሳሪያ ድብደባ ስትፈጽም ቆይታለች። በሁለቱ ወገኖች መካከል ሲካሄድ በከረመው የአጸፋ ጥቃት ምክንያት በሊባኖስና በእስራኤል አዋሳኝ አካባቢዎች የሚኖሩ በ10,000 የሚቆጠሩ ሰዎች ለመፈናቀልም ተገደዋል። ሂዝቦላ በእስራኤል ላይ የሚፈጽመውን ጥቃት የሚያቆመው በመጪው መስከረም 26 አንድ ዓመት የሚሞላው እስራኤል በጋዛ ላይ የምታካሂደው ጥቃት ሲቆም ብቻ ነው ብሎ ነበር። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለዕለቱ ያዝንላችሁ ሀገር አቀፍና ዓለም አቀፍ የዜና ትንታኔዎች እነዚህን ይመስሉ ነበር። በሌላ ቪዲዮ በሌላ መረጃ ተመልሰን እስክንገናኝም በያላችሁበት መልካም ቀን መልካም ጊዜ ተመኛል።